ሰላም ሰላም፣ ጤና ይስጥልን ክብራትና ክብራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ለአዲሱ ዓመት እንግዲህ ምርጥ የሆነ ነገር እኔ የተጠቀምኩበትን ነገር ይዤላችሁ መጥቻለሁ። እሱም ምንድን ነው? ከአሚባራ ፕሮፐርቲስ ሪል ስቴት ሱቅና ቤት ገዝተናል። እንግዲህ ከዚህ በፊትም ሌላ ነበረኝ፣ አሁን ደግሞ ከአሚባራ በጣም አሪፍ አማራጭ ላይ ስላሉ ለቤተሰባችን እንዲሆን ገዝተናል። እሱን የገዛንበትን መንገድ እንድታዩት ነው። አሚባራ ፕሮፐርቲ እንግዲህ የሚገኘው በጣም ወሳኝ የሆነ ሎኬሽን ላይ ነው ያለው። ያለበትም ሎኬሽን ላይ ልማር ቢሉ ሊሴ ገብረ ማርያም ከጀርባው አለ፣ ልዝናና ቢሉ ደግሞ ሸራተን ከጎኑ ነው። እንደገና ለጤናም ደግሞ ካስፈለገ የጥቁር አንበሳ ሆስፒታል ዙሪያው ላይ አለ ማለት ነው። ለማንበብና አይምሮን ዘና ማድረግም እውቀትም ለመሸመት ካስፈለገ ደግሞ አብርሆት ላይብረሪ እዛው ዙሪያ ላይ ነው ያለው ማለት ነው። አሚባራ ፕሮፐርቲስ እንግዲህ የንግድ ሱቆችና የመኖሪያ ቤቶች ነው ያዘጋጀው። ቅድመ ክፍያ ከ770,000 ብር ጀምሮ ከፍላችሁ መያዝ ትችላላችሁ። እንዲሁም ደግሞ ሙሉ ክፍያ ከ7,700,000 ብር ጀምሮ ታገኛላችሁ ማለት ነው። ስለዚህ በአሁኑ ሰዓት እንደምታውቁት ሙሉ ለሙሉ ደግሞ በኢትዮጵያ ብር ነው። አሪፍ ቅናሽ ላይ ናቸው ያሉት። በካሬም እስከ 20,000 ብር ድረስ የሚቀንሱ አሉ። ስለዚህ እንዴት አድርጌ እንደገዛ ውጭ ሀገር ሆናችሁ እንዴት መግዛት እንደምትችሉ እዛም ብትሆን ደግሞ እንዴት ማስፈጸም እንደምትችሉና ሁኔታዎቹን በጠቅላላ አጠር ባለች ቪዲዮ አዘጋጅቼላችኋል። ስለዚህ እሱን ቪዲዮ እንድታዩ ጋብዛችኋለሁ። ተመልከቱት እንዴት እንደገዛ። ሰላም ነው። ምህረቱ ባለ አሚባራ ፕሮፐርቲስ የሽያጭ ሱፐርቫይዘር ነኝ። እስኪ ወደ ውስጥ እንግባ። ዋው ቢሮዎቹ በጣም ያምራል አደለ? እስቲ ከመቀመጣችን በፊት አንዳንድ ነገሮች ላሳየና፣ ያው አሚባራ እንግዲህ የብዙ እህት ኩባንያዎች ባለቤት ነው፣ ወይም ደግሞ የብዙ እህት ኩባንያዎች ሴንትራል የሆነ ድርጅት ነው ማለት ነው። በስሩ የሚተዳደሩ ብዙ እህት ኩባንያዎች አሉት። ከነዛ መሀል እንግዲህ ምናልባት ከዚህ በፊት ኢንፎርሜሽኑ ካለ በአግሪካልቸር ዘርፍ ላይ በአቪዬሽን በአዲስ ሞጆ ዘይት ፋብሪካ እንደዚሁም ደግሞ በአሚባራ ትሬዲንግ እንደዚሁም አዋሽ ብስኩትና ዱቄት ፋብሪካ እንደዚሁም አሚባራ ትራንስፖርት የሚባሉ ግዙፍ እህት ኩባንያዎች አሉት። ከነዛ መካከል እንግዲህ ዛሬ እኔና አንተ ልናይ የተገናኘ ነው አንዱ እህት ኩባንያ ነው አሚባራ ፕሮፐርቲስ። እስኪ አሚባራ ከዚህ በፊት ወይም ደግሞ ከዛሬ 30 ዓመት በፊት ጀምሮ ምን ምን አቺቭመንቶች ያገኘ የሚለውን እዚህ ጋር ላሳየና፣ ለምሳሌ አሚባራ አግሪካልቸር ዴቨሎፕመንት ኢንተርፕራይዝ በ2012 ዓ.ም ፍራንክፈርት ጀርመን ላይ በፕላቲኒየም አርክ ኦፍ ኢውሮፕ የሚባለውን የኳሊቲ አዋርድ የተሸለመበት ሽልማት ነው ይሄ። ያው እንግዲህ ኳሊቲ ላይ በደንብ ፎከስ አድርገን እንሰራለን። ስፔሻሊ የጥጥ ምርት ላይ፣ ጥጥ ኤክስፖርት ላይ አሚባራ ላለፉት 30 ዓመታት በሰፊው ሲሰራ ቆይቷል። ሌላኛው ሽልማታችን ደግሞ በዚህ ጋር የምናገኘው አሚባራ አግሪካልቸር ዴቨሎፕመንት ኢንተርፕራይዝ ኳሊቲ ሰሚት አዋርድ ኒውዮርክ ላይ የተሸለምነው ነው። በ2008 ዓ.ም ላይ በኢሮፓውያን አቆጣጠር ነው ይሄ ነገር የተደረገው ማለት ነው። ይሄም እንደዚሁ ኒውዮርክ ላይ አሚባራ ያገኘው ነው ማለት ነው። ሌላኛው በዚህ ጋር የምናገኘው ጄኔቫ ስዊዘርላንድ ላይ አሚባራ የተሸለመው አንዱ ሽልማት ነው። ዘ ፕላቲኒየም ቴክኖሎጂ አዋርድ ፎር ኳሊቲ ኤንድ ቤስት ትሬድ ኔም ነው የሚባለው። ይህም እንደዚሁ 2010 እንደ ኢሮፓውያን አቆጣጠር ሽልማት ያገኘበት ነው ማለት ነው። ሌሎቹ እዚህ የምታገኛቸው ሽልማቶች በአዲስ አበባ ከተማ መስተዳድር የተሰጡ ሽልማቶች፣ እንደዚሁም ደግሞ በፕላቲኒየም አዋርድ በግራንድ ኢትዮጵያ ሬኔሳንስ ለም ዳም ላይ በሰፊው በመሳተፍ እነዚህም እንደዚሁ ቆየት ያሉ ሽልማቶች ናቸው። በጥጥ የላቀ አፈጻጸም በማግኘት በከፍተኛ ግብር ከፋይነት ያገኘናቸው ሽልማቶች ናቸው። እንደዚሁም ደግሞ ምናልባት በቅርብ ጊዜ ውስጥ መረጃው ደርሶ ከሆነ አላቅም፣ ጎጃም በረንዳ ጋር የሚገኝ አንድ የችግርተኞች ለ30 ሰዎች ለአቅመ ደካሞች መኖሪያ ቤት ገንብቶ አብዱልለጢፍ ፋውንዴሽን በሚባለው በአሚባራ ኦውነር ስም በተቋቋመው ፋውንዴሽን መሰረት ስም የተላለፉ 30 ቤቶች አሉ። እንግዲህ እዚህ ላይ ሶሻል ኃላፊነቱንም ከመወጣት አንጻር በሰፊው እየሰራ ያለ ድርጅት ነው ማለት ነው። ኦኬ። ስለዚህ ከሪል ስቴቱ ዘርፍ በተጨማሪም ብዙ እህት ኩባንያዎች አሉት ማለት ነው። አዎ፣ በሚገባ። እስኪ ደግሞ ስለ ሪል ስቴቱ ቁጭ እንበልና የተወሰነ ኢንፎርሜሽን ልስጥ። እሺ፣ እንደነገርኩ እኔ የቢኒያም ተወካይ ነኝ እና ቢኒያም ጀርመኒ ሀገር ነው የሚኖረው። ኦኬ። በጣም አሚባራን ወዶታል። በጣም እየተወራለት ያለ ሪል ስቴት እንደሆነ
ያው ብዙ ኢንፎርሜሽኖችን እሱም ሼር አድርጎኛል። ግን አንዳንድ እንጠይቅህ የፈለኳቸው ጥያቄዎች አሉ። አንደኛ ሳይታችሁ የት ይገኛል የሚለውን በደንብ ብታስረዳኝ። ሁለተኛ ደግሞ ግንባታው ምን ያክል ደረጃ ላይ ደርሷል? አሁን ያሉት አማራጮች አፓርትመንቶች ከአፓርትመንቶች ምን አማራጮች አላችሁ? የንግድ ሱቆችንም ከዚህ በተጨማሪ እሱ ይፈልጋልና አስ ኢንቨስትመንት እስቲ ጠቅለል ያለ መረጃ ብሰጥ። በጣም ጥሩ ጥያቄ ነው። ሳይታችን የሚገኘው ፍሬንድሺፕ ፓርክ ጋር ነው። ምናልባት እንግዲህ በተለያዩ አቅጣጫዎች ወደዚህ ቦታ መሄድ ይቻላል። ለምሳሌ በፍል ውሃ እዚህ ጋር እንደምትመለከተው እዚህ ጋር በፍል ውሃ አድርገን በዘውዲት ሆስፒታል ማለት ነው ቀጥታ ስንሄድ ከፍሏ ቀጥታ የሚወስደው መንገድ ላይ አደባባዩን እንዳለፍን እናገኘዋለን መስቀለኛው ላይ። ሌላኛው ከፒያሳ ለሚመጡ ሰዎች በቸርችል ጎዳና በፒያሳ በትልቁ ፖስታ ቤት በኩል የሚያመጣ መንገድ አለው። አደሴም ታይም ደግሞ ከአብሮት ቤተ መጻፍት ወርታችን ለሚወርዱ ሰዎች በጉዳሴ ዲያግኖስቲክ በኩል ዝቅ ሲሉ ቀጥታ የኛ ሳይት ማግኘት ይችላሉ ማለት ነው። እንግዲህ ይህ ሳይት አጠቃላይ 35751 ካሬ ላይ ያረፈ ኮምፓውንድ ነው። እዚህ መሀል ላይ ሆኖ ወይም ደግሞ መሀል ከተማ ውስጥ ሆኖ ኮምፓውንድ ማግኘት በጣም አስቸጋሪ ነው። እንግዲህ አንተም በደንብ ታውቀዋለህ አዲስ አበባ ውስጥ ያለውን ነገር። እኛ ግን በኮምፓውንድ ሌቭል ነው እየሰራ ነው የምንገኘው። ውስጡ እንግዲህ ብዙ ፋሲሊቲዎችን ይዟል። ለምሳሌ ያክል ብንወስድ እዚህ ፊት ለፊት ላይ የምናየው ትልቁ 35751 ካሬ ላይ ያረፈ ሞል አለው። ይህ ሞል ከ35751 ካሬ ላይ 11000 ካሬ ሜትር ላይ ያረፈ ሞል አለው። ጂ ፕላስ 3 ነው። ከአራተኛ ፍሎር ደግሞ ጀምሮ ወደ ላይ የሚወጣው ለሆቴል አፓርትመንት የሚያገለግል ቢልዲንግ አለው ማለት ነው። ሌላኛው ትልቁ ሄድ ኦፊስ እዚህ ጋር የምናገኘው ጂ ፕላስ 44ቱ እስከ 28ኛ ወለል ድረስ ኦፊስ ታወር ይሆናል። 29ኛው ላይ የራሱ መዝናኛ ቦታ ይኖረውና ከ30 በላይ ያሉትን ትልልቅ ፔንታውሶች ሆነው ይሰራሉ ማለት ነው። ከዚህ በተረፈ ከጀርባ ሰፋ ያለ የመኖሪያ አፓርትመንቶችን እናገኛለን። እነዚህ ሙሉ ለሙሉ ሬዚደንሻል ወይም ደግሞ ለመኖሪያ አገልግሎት ብቻ የሚያገለግሉ ናቸው ማለት ነው። እንግዲህ እዚህ ሳይት ላይ ስንመጣ በፌዝ ነው ሳይቱን እየገነባ የምንገኘው። የመጀመሪያው ፌዝ ላይ ያለው ኦልሞስት ከ65% በላይ ኦልሬዲ ኮንስትራክሽን ፕሮግረሱን ያደረስንበት ሁኔታ አለ። እንደዚሁም ሁለተኛው ፌዝ ደግሞ ለመጀመር ኦልሞስት የሾሪንግ እና ፋውንዴሽን ስራውን በመስራት ላይ እንገኛለን ማለት ነው። እንግዲህ አሁን ፌዝ ቱ ነው ሽያጭ በቅርቡ የጀመር ነው። እዛ ላይ እንግዲህ ምናልባት እናንተ መረጃው ደርሷችሁ ከሆነ ለበዓል እስከ 20 ሺህ ብር በካሬ ድረስ ቅናሽ አድርገን ነው እየሸጥን የምንገኘው ማለት ነው። ያም እንግዲህ በኢትዮጵያ ብር ብቻ ነው፣ ፊክስድ ነው በኢትዮጵያ ብር። ምናልባት ከዚህ በፊት የነበረው የደንበኞች ስጋት አለ፣ ዶላር ቢጨምር የብረት የሲሚንቶ ዋጋ ቢጨምር እንዴት ይሆናል ምናምን የሚለው ከረንትሊ ካለው ማርኬት ጋር ተያይዞ ያለውን ስጋት ሙሉ ለሙሉ ያስቀረ ኦፈር ነው ማለት ነው ለደንበኞቻችን ያቀረብ ነው። ከዛ በተረፈ እዚህ ኮምፓውንድ ላይ ብዙ አሜኒቲዎች አሉ። ለምሳሌ መሀል ላይ የምናገኘው ጂ ፕላስ ፎር ኮሚናል ህንፃ አለ። የኮሚናል ህንፃ ኢንዶር ስዊሚንግ ፑል፣ የባስኬትቦል መጫወቻ፣ የሜዳ ቴኒስ፣ እንደዚሁም ደግሞ ፉትሳል፣ በኢትዮጵያ የመጀመሪያው የሆነው አይስ ስኬቲንግ ጭምር የተካተተለት ዘመናዊና ሞደርን እንደዚሁም ደግሞ ቅንጡ የሆነ አፓርትመንት ነው እየገነባ የምንገኘው ማለት ነው። እዚህ ጋር ግን አንድ ጥያቄ፣ ብዙ ሪል ስቴቶችን አሁን ቢኒያም ጀስት የቢኒያም ቶካኒ አንዳንድ ሪል ስቴቶችን እያየሁ ነው እና ይህ ነው አግሪመንታቸው ከዚህ በፊት በዶላር ነበር፣ አሁን ብዙዎቹ ሽፍት አድርገዋል ወደ ብር። ወደ ብርም ሆኖ ግን ፕራይስ እስካሌሽን ይሰራሉ። ምንድን ነው ፕራይስ እስካሌሽን? ከእነሱ የተረዳሁት አልሙኒየም ሲጨምር፣ ነዳጅ ሲጨምር፣ ብረት፣ ሲሚንቶ ምናምን ሲጨምር የሚሰሩት ፕራይስ እስካሌሽን አለ። አግሪመንታቸው ኢት ሜይ ቢ በካሬ 100 ሺህ ሊሆን ይችላል፣ 200 ሺህ ሊሆን ይችላል። ከዚህ በተጨማሪ ግን ፕራይስ እስካሌሽን አዲሽናል ፔመንት ይጠየቃል፣ ከካስተመር ይጠየቃል። እና እናንተስ ይሄ ነገር እንዴት ነው? አዎ እኛን እንግዲህ ለየት የሚያደርገን ነገር አንዱ ይሄ ነው። ያው ዶላር አስቀርተ ፕራይስ ስካሌሽን ካደረግ አት ዘ ሴም ታይም ያው ጭማሪው ጭማሪ ነው፣ ምንም የሚቀርለት ነገር የለም። ግን እኛ ጋር ኢቭን አሁን ለሚገዙ ብቻ አይደለም፣ ከዚህ በፊትም ገዝተው ለነበሩ ደንበኞችም ጭምር ጠርተን ፕራይስ ስካሌሽንን ያስቀረ አግሪመንት በመለወጥ ስራ ላይ ነው የምንገኘው። እኛ ጋር ለሚገዙ ደንበኞች ምንም አይነት የዋጋ ጭማሪ፣ የዋጋ ማስተካከያ አይደረግም ማለት ነው። ስለዚህ በዚህ ላይ 100% እርግጠኛ ልትሆን ትችላለህ። ሌላው ጥያቄ ምንድን ነው? ከባለ ስንት መኝታ ጀምሮ አላችሁ? ዝቅተኛ የካሬ አማራጫችሁስ ምን ያክል ነው?
ፕላስ ያከፋፍል ሂደታችሁ ስንት ፐርሰንት ነው ቅድመ ክፍያ ምን ያክል አማውንት ይሆናል የሚለው እና ደግሞ ከዚህ በተጨማሪ ያው ሱቆችንም እንደነገርኩ ሱቆችንም ይፈልጋል ሱቆቹ እስከ ስንት ካሬ ጀምሯላችሁ ቅድመ ክፍያ የሱቆች ምን ያክል ፐርሰንት ይሆናል ጥሩ አሁን እንግሪዚ ሳይት ላይ ወይም ሁለተኛው ፌዝ ላይ ያውጣናቸው ቤቶች ላይ ደንበኞች ኢዚሊ ሊገዟቸው የሚችሉ የካሬ አማራጮችን ጭምር የተካተቱባቸው ናቸው ባለ አንድ መኝታ ከ70 ካሬ ጀምሮ ባለ ሁለት እስከ 105 እንደዚሁም ባለ ሶስት መኝታ ከ145 እስከ 150 ካሬ ድረስ ሳይታችን ላይ የተካተቱ ነው የሚሆኑት እንግዲህ ቅድመ ክፍያቸው 10% ነው የሚሆነው የነዚህ 10% ኦልሞስት ከ770 ሺህ ብር ጀምሮ ነው እዚህ ሳይት ላይ የምናገኘው እንግዲህ እነዚህን ቤቶች በ3 አመት ጊዜ ውስጥ ነው ለማስረከብ እየሰራን የምንገኘው የአከፋፈላቸውም እንደዚሁ ከ10% ቅድመ ክፍያ ጀምሮ በ3 አመት ጊዜ ውስጥ በየጊዜው እየተከፈለ የሚሄድ በፕሮግረስ መሰረት እየተከፈለ የሚሄድ ነው የሚሆነው ያ ደግሞ ምን ይሰጣል ለደንበኞች ዘና ብለው ወይም ደግሞ ተረጋግተው የሚከፍሉበትን የክፍያ አማራጭ ያቀርባል ማለት ነው እንግዲህ ሌላው እዚህ ሳይት ላይ የምናገኘው የንግድ ሱቆች ናቸው የንግድ ሱቆች አንደኛ ፍሎር እና ሁለተኛ ፍሎር ላይ ያው እንግዲህ ሾፕ ሲባል ከዚህ በፊት ኢትዮጵያ ውስጥ የተለመዱ የንግድ ሱቆች አሉ በጣም ክራውድድ የሆኑ ጠባብ የሆኑ ሱቆች እንደዚሁም ደግሞ መተላለፊያቸው በጣም አስቸጋሪ የሆኑ ሾፖች ናቸው እዚህኛው ጋር እኛ ዲዛይንም የሚያሰራ ነው በውጭ ሀገር ካምፓኒዎች ነው እንደዚሁም ደግሞ በመገንባት ላይ የምንገኘው በጣም ደረጃውን የጠበቀ ላክዠሪ ሾፒንግ ሴንተር ነው ከዛ አንጻር እዚህ ጋር ሾፕ መያዙ አንደኛው ኳሊቲውን የጠበቀ የንግድ ማዕከል ለመክፈት ለሚፈልጉ ደንበኞች ጥሩ አማራጭ ነው ብዬ አስባለሁ ሚኒመሙ 33 ካሬ ይሆንና ከፍተኛውን እንደ ደንበኞቹ እንደሚፈልጉት ቢዝነስ መሰረት አጀስት ያደረገ መሄድ እንችላለን ማለት ነው ስለዚህ እዚህ ላይም ደንበኞች በቅናሽ ዋጋ ቤቶችን ማግኘት ይችላሉ እውነት ለመናገር ቢኒያም በስልክ ሲያዋራኝ ማለት ባካል መጥቼ ሳይው ደግሞ በጣም ሱጋውቶ ነበር እኔም ደግሞ ባካል መጥቼ በደንብ ዲዛይኑን ቦታውን ሎኬሽኑንም ሳይት የሳይታችን ሎኬሽን በደንብ ስታስረዳይ 3D ቪዲዮዎችን ሳይ በጣም ነው የጓጓሁት የመጨረሻ ጥያቄ የሚሆነው ምንድነው እሱ እንድጠይቅ የፈለገው አክቹአሊ ነው ውክልና አለኝ ሙሉ ውክልና አለኝ በውክልና መጨረስ እንደምችል ነግሮኛል ግን እሱ ስዛ ሆኖ መጨረስ የሚችልበት ወይ አለ ወይ ይቻላል እሱ ምንም ችግር የለውም ያው ከዚህ በፊትም ደንበኞችኛ ጋር ሲገዙ በሁለት አይነት መንገድ ነው የሚገዙት አንደኛው አንተ እንዳለ በውክልና መንገድ መግዛት ይችላሉ በዛ በኩል ደግሞ ኮምፎርታብል ወይም ደግሞ በዛ ማድረግ የማይፈልጉ ራሳቸው መፈረም የሚችልፉ ደንበኞች ይገጥሙናል ከዚህ በፊትም ለነሱ ደግሞ በአግሪመንታችንም በዲኤችኤል ባሉበት አድሬስ በመላክ ሁለት ኮፒ እንልካለን የራሳቸውን ድርሻ ፈርመው አስቀርተው የኛን ድርሻ መልሰው የሚልኩበት አሰራር አለ እንግዲህ ክፍያዎቹን ደግሞ በእናንተ በኩል መፈጸም ይችላሉ ማለት ነው ሳይቱን ማየት ይችላሉ ሳይቱን አሁን ማየት ይችላሉ እንግዲህ ነገር ባይን ይገባል አይደል የሚባለው ሄደ ደግሞ ባይን የተሰራ ያለውን ስራ ማየት ይችላሉ እንደዚሁም ደግሞ በራስ የስልክ ፎቶዎችን ሹት አድርጋ ለቢኒያምን ላከለት አክቹአሊ የተሰራ ያለውን ስራ ማየት እንዲችሉ ማለት ነው ከዛ በተጨማሪ ደግሞ በዚህ አጋጣሚ እኛን ማግኘት ለሚፈልጉ የኛን ድርጅት ቤት ከኛ ጋር አገስተው መጣቀም ለሚፈልጉ ከስር በመናስቀምጠው ስልክ ሊደውሉልን ይችላሉ በዋትስአፕ በቴሌግራም በቫይበር በነዚህ ሶስቱ ማማራጮች ሊያገኙን ይችላሉ ስልካችን 24 ሰዓት ክፍት ነው እንግዲህ እነሱ ለማስተናገድ ሁሌም ዝግጁ ነን ማለት ነው እሺ በጣም አመሰግናለሁ ምረቱ እኔም በጣም አመሰግናለሁ እሺ ተመለስ ሳይቲድና ያለው ነገር አይተ እንገናኛለን እሺ ሰላም ቴንክ ዩ ሰላም ሰላም እንኳን ደህና መጣ ሮቤል እባላለሁ እንግዲህ አለ እግዚአብሔር ይመስገን ያለው ነገር ኦፊስ ላይ በደንብ እንዳሳዩ ተስፋ አደርጋለሁ እዚህ ደግሞ ከኔ ጋር ሞር ኢን ዲቴል ስለ ሳይቱ ላይ የሚሰራ ነው ያለው እንዴት እየሄደ ነው ያለው ከዲዛይን አንፃር ከማቴሪያል ጥራት አንፃር ምን ይሰራ ነው የሚለውን ደግሞ ከኔ ጋር ሞር እና ያለን ማለት ነው ስለዚህ ወደዚህ እየገባን እንሄዳለን እንግዲህ እዛም እንደነገሩ ቶታል ኮምፓውንድ ኤሪያችን ወደ 35751 ካሬ ያለን አጠቃላይ ይዞታ ይዞታችንንም በሶስት አቅጣጫ መንገድ እንደሚያገኘው እንደምታዩ በዚህ በኩል በመስራቅ በኩል ወደ ፒያሳ የሚወስድ መንገድ አለን በደቡብ አቅጣጫ ደግሞ የፖስታ ቤቱ መንገድ ከቸርችል ጎዳና ጋር የሚያገናኝ መንገድ አለን በመራብም እንደዚሁ የተለየ መንገድ አለን ስለዚህ ነዋሪዎች በቀላሉ የሚወጡበትና የሚገቡበትን መንገድ ማግኘት የሚችሉበት እድል ሰፊ ነው ማለት ነው ኦኬ እና እንግዲህ እዛ ያየኸውን ማስተር ፕላኑ ላይም 3D ላይም እንዳየኸው የቱ ጋር ሎኬት እንደሚሆኑ ሞር ቪዥዋላይዝ እንድታረጋውን ሳይት ተገኝተህ እዚህ ስለመጣ
እንግዲህ እነዚህ ሁለት ብሎኮች አሉ እንደምታያቸው ብሎክ እና ብሎክ ቢ ምንላቸው እንግዲህ ባለን ይዞታ ላይ 9 ናቸው ምን ገነባቸውም ግንባታዎች ከ9ኙ 6ቱ ፉሊ ሬዚደንስ እንደሆኑ እዛም ሰምተሃል እዚህ ጋር ደግሞ እነዚህ ፈርስት ራውንድ ላይ ወይንም ደግሞ የመጀመሪያው ፌዝ ላይ የሚገነቡት ሁለቱ ብሎኮች ብሎክ እና ብሎክ ቢ ምንላቸው አሉ ከዛ ደግሞ ሰከንድ ራውንድ የሚነካቸው ደግሞ እዛ ጋር ሰማያዊ ሸራ ያለበትና ከዚህኛው በዛ ሳይድ በመራብ በኩል ባለው መንገድ ጋር ቲ ሁለት ብሎኮች አሉ እነሱ ሰከንድ ራውንድ ናቸው ከዛ ደግሞ ብሎክ ሲ እዛ ጋር አለን ብሎክ ኤፍ ምንለው ደግሞ እዚህ አካባቢው ነው ወደዛ ውስጥ የሚገነባ እነዚህ 6 ብሎኮች ፉሊ ሬዚደንስ ምንላቸው ምንም አይነት መረባበሽ የሌላቸው ከንግድ ማዕከልነት የጸዱ ናቸው እዚህ ጋር ደግሞ 3 ህንጻዎች ደግሞ በዚህ በስተደቡብ በኩል ደግሞ ያ ባለ 44 ፍሎር የሆነ ኦፊስ ታወራችን አለ ከጎኑ ደግሞ ሙሉ 11 ሺህ ካሬ ላይ የሚያርፍ እስከ ግራውንድ ፕላስ 3 ድረስ ሾፒንግ ሞል ያለበት የተለያዩ ሱቆችን ማግኔት መንችልበትን እድል ምናገኘው በዚህ ሳይድ ነው ሞሮፍ ደግሞ በዚህ በኩል ያለው መንገዱ የ40 ሜትር ስፋት ስለሚኖረው በቀላሉ ነዋሪዎች ወይም የውጭ ያለው ማህበረሰብ ተገበያይቶ መሄድ ይችላል ማለት ነው እና ለነዚህ 6 ብሎኮች እንደ መሃላቸው ላይ የሚያርፍ ደግሞ G+4 ኮሚናል ቢልዲንግ ይኖረናል እዚህ ላለው ሬዚደንት ሜምበርም ሰርቪስ የሚሰጡ ፋሲሊቲዎችን በውስጡ ይይዛል ማለት ነው አይ ቲንክ እዛም በደንብ ዲቴል ነግረውሃል የማኛ ገንዳው ጂምናዚየም ከፋሲሊቲ አንጻር ነዋሪዎች ከዚህ የሚወጡበት ምንም ምክንያት እንዳይኖራቸው ተደርጎ ኤቭሪ ነገር ተሟልቶላቸው ነው የሚያገኙት ማለት ነው እዚህ ጋር ከዛ አንጻር እንግዲህ ከዲዛይን አንጻር ስናያቸው ደግሞ እነዚህ ሁለት ብሎኮች 3200 ካሬ ላይ የሚያርፉ ባለ 17 ወለል የሆኑ ወርታች ደግሞ 3 ቤዝመንት ያላቸው ሁለት ህንጻዎች የሆኑና እስከ ግራውንድ ፍሎር ድረስ እንደምታዩ ፓርኪንግ ነው የሚሆነው ከ ፈርስት ፍሎር ጀምሮ ደግሞ ሁለቱም ህንጻዎች ስፕሊት ያደርጉና በመሃላቸው የ21 ሜትር ርቀት ይኖራቸዋል ሰፊ ስፔስ ነው ይሄ ናቹራል ላይትና ቬንቲሌሽን ችግር የለበትም ብሎኩ ከዛ አፓርትመንቶቹም ፈርስት ፍሎር ላይ ጀምራሉ የፓርኪንግ ፍሎሮቻችን ላይ ኖርማሊ ስታንዳርድ ከተባለው ሲሊንግ ሄድ 2 ሜትር ከ70 አካባቢ ነው እኛ 3 ሜትር ከ70 አድርገን ነው የትኛውም ተሽከርካሪ እንደ ልቡ እንዲገባና እንዲወጣ አስችለናል ከዛ በዘለለ እንደዚሁ ስፓኑ ከኮለን ኮለን ያለው ርቀት እንደዚሁ በጣም ሰፊ ነው ወደ 8 ሜትር አካባቢ ይሆናል ለሙቭመንት በጣም አመቺ ነው የትኛውንም ተሽከርካሪ ይዘብት መጣና በትገባ በቀላሉ ተሽከርከረ መውጣት መችልበትን እድል ይሰጣል እንግዲህ አብዛኛው ቦታ ላይ እንደምናየው ፓርኪንግ ውስጥ ያላቸው ውጭ ላይ የሚያቆሙ ሰዎች አሉ ከዚህ ችግር አንጻር ነው ለሙቭመንት አመቺ ስላልሆነ ማለት ነው እኔም ብዙ ቦታ ይቻለውና በትክክል እንግዲህ አንተም ካለንምድ የምታያቸው ነገሮች ብዙ ቦታ የምታስተውላቸው ነገሮች ሊሆኑ ይችላሉና ከጊዜው ጋርም ደግሞ አብረን መሄድ ስላለብን ወርታች ያሉት ቤዝመንቶቻችን እዛ ጋም ደግሞ መንሰራቸው ብሎኮቻችን ላይም ቻርጅንግ ስቴሽን ይኖራል ፓርኪንግ ፍሎሮቻቸው ላይ ስለዚህ በቀላሉ ነዋሪዎች ቻርጅ ያደረጉ አድረው የሚሄዱበት ሁኔታ ይሰጠናል ማለት ነው ስለዚህ እነዚህ ነገሮች በሙሉ ያሟላ ብሎክ ነው መናገኛቸው ቤታችን ላይም ስንገባ እንደዚሁ ስላቡ ፍላት ስላብ ነው ሶሊድ ነው ሙሉ ለሙሉ ኮንክሪት ሙሌት ነው መሃል መሃል ላይ የሚገቡ ኮለኖች የሉም ቤት ላይ ለኢንተሪየር ዲዛይን በጣም አመቺ ነው ፍላቱም ስላብ ሲሆን ደግሞ ይፈልከውን ነገር ላይ መስራት የምትችልበትን እድል ይሰጣል ከዛ በዘለለ ሁሉም አፓርትመንቶቻችን በተቻለ አቅም ወደ ውጭ ነው የሚያዩት ወደ ውጭ ሲያዩ ደግሞ ናቹራል ላይት በደንብ ነው ወደ የቤታችን የሚገባው በቂ ብርሃን ያገኛሉ ለሰው ደግሞ አስፈላጊ ነገር እሱ ነው ቤት ላይ ድፍን ያለ ነገር አስፈላጊ አይደለም እና በፍሎር ላይ እንግዲህ እነዚህ ሁለት ብሎኮች ሰፋፊ ሆስፒታል ሳይዝ የሆኑ ሊፍቶች አሉ ደረጃዎችም እንደዚህ አደጋ ጊዜ መውጫ መሆን የሚችሉበትን እድል ፈጥረናል ሊፍቶቹ ሆስፒታል ሳይዝ የሆኑት የሆስፒታል ስትሬቸር እንዲገባና እንዲወጣ እያንዳንዳቸው የተለያዩ ሰርቪስ መስጠት እንዲችሉ ነው በጣም ትልልቅ ግዙፍ ናቸው ሌሎችም ብሎኮች ቁጥራቸውን ጨምረን እንደዚህ ሳይዛቸውም ትልልቅ ሆኖ የሚመጡበት ሁኔታ ነው ያለው ከጀርባ እንግዲህ ሰከንድ ራውንድ ላይ የሚገነቡት ብሎኮች ደግሞ ባለ 24 ፍሎር ነው የሚሆኑት ቤዝመንት አላቸው ግራውንድ ፍሎር ድረስ ፓርኪንግ ነው የሚሆነው ከዛ በዘለለ ሰርኩሌሽን ያው ሞር የሚሰፋበት ሁኔታ ሊፍቶቹ የሚበዙበት ሁኔታ ነው የሚፈጠረው ማለት ነው ስለዚህ ናቹራል ላይት እና ቬንቲሌሽንም ችግር እንዳይኖር ከብሎክ ብሎክ ያለውን ርቀት በተቻለ አቅም አንደኛው ብሎክ አንደኛው ኦቨር ሻዶ እንዳያደርግ እዚህ ጋር የምናየውን ነገር ወደዛ ለመውሰድ ነው እየተሰራ ያለው ማለት ነው ስለዚህ ቆንጆ የሆነ ኮምፓውንድ መፍጠር ነው የታሰበው እንደሰማው ከሆነ አንደኛው ብሎክ ከሁለተኛው ብሎክ እዚህ ጋር እንደምናየው ከሆነ መሃል ላይ የ21 ሜትር ጋፕ አለው ምናምን በትክክል ጋፑ ለምንድን ነው ለ እንግዲህ ይሄኛው የ21 ሜትር ከ70 አካባቢ ርቀት አለ በሁለቱ ብሎኮች መካከል አንደኛው ብሎክ አንደኛው ኦቨር ሻዶ ያደርግ በተለይ በደቡብ አቅጣጫ ፀሐይዋ ስትታርፍ ይሄኛው ብሎክ ላይ ሲያርፍ ያኛውን ብሎክ እንዳይከለለው ያኛውን በተቻለ አቅም ብርሃን በደንብ እንዲገባው ያስችላል ከዛ በዘለለ ደግሞ መጠጋጋቱ ይሄ ፕራይቬሲ ላይፋችንን መገፋፋት ስለሚሆን ሲራራቁ አንደኛው ካንደኛው ብሎክ የመታየት እድሉ በጣም ዝቅ ያለ ነው የሚሆነው 21 ሜትር እንግዲህ
በጣም ትልቅ ነው። ከተማችን ላይ ብዙ መንታ ህንጻዎች ተሰርተዋል፣ ግን የዚህን ያክል ርቀት ያላቸው የሉ እና ከዛ በዘለለ በመሃሉ ላይ ደግሞ ወደ 868 ካሬ የሚሆን ኮመን ስፔስ አለ። ሁለቱም ብሎኮች ላይ ያሉ ነዋሪዎች ከቤታቸው የሚያልፍ ኢቨንት ሲኖርባቸው ዛጋ ማዛጋጀት ይችላሉ ማለት ነው። ሌሎችን ብሎኮች እንደዚሁ የራሳቸው ኮመን ስፔስ ይኖራቸዋል። ቴራሱን አክሰስ ማድረግ ይችላሉ። ሰገነቱ ሙሉ ከተማውን በደንብ ማየት ይችላሉ። ዛጋም ደግሞ ፕሮግራማቸውን ማዛጋጀት ይችላሉና አዳራሽም ደግሞ ኮሚናል ቢልዲንግ ላይ ያለው አዳራሽ ሲያልቅ ትልልቅ ምንላቸው ሰርግ የጋራ ስብሰባ ዛጋ ማድረግ ይችላሉ። ወተርፕሩፍ በደንብ ተሰርተዋል። ሌላ ቦታ ላይ የምናያቸውን ክረምት ላይ የፓርኪንግ ኤሪያ ላይ ያለውን የውሃ ስርገት በሚያስቀር መልኩ በደንብ ተደርገው ሽሮሎቹ ላይም እንደምታዩ ሜምብሬን በደንብ ተደርጓል። ከዛ በዘለለ ደግሞ እንደዚሁ ኮምፓክትም ሲደረግ በየ20 ሳንቲሙ ኮምፓክት የተደረገበት ሁኔታ ነው ያለው። በደንብ ምንም አይነት የውሃ ጠብታ ውስጥ ላይ ማናይበት ሁኔታ ነው ያለው እና ከዲዛይንም በጣም ቆንጆ ተደርጎ አሉ በተባሉ ባለሙያዎች የተሰራ ነው። እንደገና ደግሞ ከማቴሪያልም ጥራት ስታየው ደግሞ በየጊዜው ቴስት የተደረገ ኳሊቲውን በጠበቀ መልኩ የተሰራ ያለ ትልቅ ፕሮጀክት ነው ለከተማችን። እሺ፣ አመሰግናለሁ ሮቤል። እሺ፣ እኛም ስለመጣ በጣም ደስ ብሎናል። ድጋሚ እንደምትመጣ ተስፋ እናደርጋለን። መለሳለሁ። ቴንክ ዩ።